በቤተ ክርስቲያን አባቶች መካከል ተፈጥሮ የነበረው አለመግባባት በንግግርና ውይይት መፈታት ተገለጸ። በቤተ ክርስቲያኒቱ የገጠመውን ፈተና ለመፍታት የሁለቱ ወገኖች የሃይማኖት አባቶች ጠቅላይ ሚኒስትር አብይ አህመድና የሀገር ሽማግሌዎች በጋራ ምክክር ያደረጉ ሲሆን አንድነትን የሚያጸናና አገልግሎትን የሚያሰፋ መንገድን መከተል ተገቢ መሆኑን በማመን ከስምምነት ላይ መድረሳቸውን የሃይማኖት አባቶች በሰጡት መግለጫ አስታውቋል። ከቋንቋ ጋር በተገናኘ የሚነሱ ሐሳቦችን ለመመለስ ቤተ ክርስቲያን የጀመረችው ሥራ አጠናክራ እንደምትቀጥል ከመግባባት ላይ የተደረሰ ሲሆን በጀትና የሰው ኃይል ማጠናከር ትኩረት ተሰጥቶት ይሰራል ተብሏል። በአፋን ኦሮሞ ቋንቋ የእምነትን ማጠናከር የሚያስችሉ ማሰልጠኛ ኮሌጆችና ዩኒቨርሲቲዎች እንዲጠናከሩና ቤተ እምነቱን ለትውልድ ለማሻገር መፈታት ያለባቸው ችግሮችን በጥናትና አመራር ላይ በንግግር በአሰራር ለመፍታት የሚያስችሉ ስራዎችን ለማከናወንም መግባባት ላይ እንደተደረሰ ተጠቅሟል። Thank you.